ውድ የስምንተኛ ክፍል ተማሪዎች ዛሬ ያቋረጥነውን ባለፈው ግሬድ 8 ጀነራል ሳይንስ ዩኒት 1 ፓርት 1 ተምረን ነበር። ዛሬ ደግሞ ግሬድ 8 ዩኒት 2 ፓርት 2 ይዘን መተናል ማለት ነው። በዚህ ርዕስ ውስጥ የምንማረው ዱይንግ ሳይንቲፊክ ኢንቨስቲጌሽን ኦር ሳይንቲፊክ ሜትድ የሚለውን ይሆናል ማለት ነው። ታዲያ እናንተ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ፣ እንዲሁም ለቻናሉ አዲስ ለሆኑ ጓደኞቻችሁ ሸር አድርጉት። ቪዲዮውን ላይክ በማድረግ ጀምሩ። አሁን ቀጥታ ወደ ዕለቱ ትምህርት የምንሄድ ይሆናል። ኢንትሮዳክሽን ቱ ሳይንቲፊክ ኢንቨስቲጌሽን ስንል ሳይንስ ኢዝ ኤ ፕሮሰስ ኦፍ ለርኒንግ አባውት ወርልድ ስሩ ኦብዘርቬሽን ኢንኩዌሪ ፎርሙሌቲንግ ኤንድ ቴስቲንግ ሃይፖቴሲስ ጋዘሪንግ ኤንድ አናላይዝ ዳታ ኤንድ ሪፖርት ዘ ኤቫሉዌቲንግ ፋይንዲንግ ነው። ይሄ ሳይንስ የምንለው ባለፈው እንደተባባል ነው ከዓለም እውቀትን ማግኘት ነው ብለናል። ይሄ የምናገኘው እንዴት ነው? በምልከታ ነው። እንዲሁም ሃይፖቴሲስ የራሳችን መላምት በመስጠት ሊሆን ይችላል፣ መረጃዎችን በመሰብሰብ እንዲሁም ደግሞ የተለያዩ ሪፖርቶችን በማገላበጥ ከዚህ ሁሉ እውቀትን ማግኘት እንችላለን። ያንን ደግሞ ያገኘነውን እውቀት በሳይንሳዊ መንገድ መጠቀም ደግሞ ሳይንቲፊክ ሜትድ ብለን ባለፈው ተነጋግረናል። ይሄን ፕሮሰስ በአጠቃላይ ምን ብለን እንጠራዋለን ነው የሚለው ሳይንቲፊክ ሜትድ ወይም ደግሞ ሳይንቲፊክ ኢንቨስቲጌሽን ነው የሚል። እዚህ ጋር ሳይንቲፊክ ሜትድ ስንል ኦል ሳይንስ ኢንክሉድ ሶሻል ሳይንስ ኢምፕሎይ ቫሪዬሽን ኦፍ ዋት ኢዝ ኮልድ ሳይንቲፊክ ሜትድ። ሁሉም ሳይንሶች ሶሻል ሳይንስንም ጨምሮ ማለት ነው ሳይንቲፊክ ሜትድን ይከተላሉ ለማለት ነው። ሳይንቲፊክ ሜትድ ኢዝ ኤ ፕሮሰስ ባይ ዊች ሳይንቲስት አፕሮች ዜር ወርክ። ይሄ ሳይንቲፊክ ሜትድ የምንለው ምንድነው? ሳይንቲስቶች የራሳቸውን ስራ ለመስራት የሚተገብሩት ሂደት ነው የሳይንቲፊክ ሜትድ የምንለው ማለት ነው። ስቴፕ ኦፍ ሳይንቲፊክ ሜትድ ስንል የሳይንቲፊክ ሜትድን ለመስራት ሳይንቲስቶች የሚጠቀሟቸው ስቴፖች ነው ወይም ሂደቶች የሚከተሏቸው። ቤዝድ ኦን ታይፕ ኦፍ ኩዌሽን ቢንግ አስክድ ዘ ታይፕ ኦፍ ሳይንስ ቢንግ አፕላይድ ኤንድ ላው ዛት አፕላይ ቱ ዛት ፓርቲኩላር ብራንች ኦፍ ሳይንስ ዩ ሜይ ኒድ ቱ ሞዲፋይ ዘ ሜትድ ኤንድ አልተር ቱ ሪሙቭ ዋን ኦር ሰቨራል ኦፍ ዘ ስቴፕ። ይሄ ሳይንቲስቶች ይሄን ሳይንቲፊክ ሜትድን የሚጠቀሙት የራሳቸውን ስራ ለመስራት ነው ብለናል። ከዚህ ውስጥ አስፈላጊ የሆነውን ይተገብራሉ፣ ያልሆነውን ደግሞ ሪሙቭ እያደረጉ የተለያዩ ስቴፖችን ያያሉ ማለት ነው። ለምሳሌ ከዚህ በጣም ወሳኝ ከምንላቸው ስቴፖች መካከል አንደኛ አስክ ኩዌሽን ነው ወይም ጥያቄ መጠየቅ ሊሆን ይችላል። ይሄ ሳይንቲፊክ ኢንቨስቲጌሽን ታይፒካሊ ቢጊን ዊዝ ኦብዘርቬሽን። ሳይንቲፊክ ኢንቨስቲጌሽን የሚጀምረው ከምልከታ ነው። ምልከታ ስንል ይሄ ደግሞ ምልከታ ደግሞ ወደ ጥያቄነት ይቀየራል። ለምሳሌ ጥያቄዎቹ ምን ሊሆኑ ይችላሉ? which are how what when why where who or which እነዚህን ጥያቄዎች ሊያስነሳ ይችላል። ለምሳሌ መሬት እንዴት ተፈጠረ፣ መቼ ተፈጠረ፣ ለምን ተፈጠረ፣ ማን ፈጠረው የሚለውን ሁሉ እነዚህን ጥያቄዎች እንትን የምንለው ከምልከታ አንስተን ነው ማለት ነው። you ask should also be measurable and answerable through experimentation። ይሄ ኩዌሽን ለክተን የምናገኘው ሊሆን ይችላል፣ አለዛ ደግሞ በኤክስፐሪመንትም ተጠቅመን የምናገኘው ሊሆን ይችላል ማለት ነው። it is often something that can be measured with numerical result። ይሄም በነምበር የሚገለጽም ሊሆን ይችላል። although behavioral result are a part of scientific method። እንዲሁም ደግሞ በቢሄቪየር የምንለው ይሄም አንዱ በነምበር ወይም በቢሄቪየራል ሊሆን ይችላል ማለት ነው የምናገኘው መልስ። ሁለተኛው ደግሞ ሪሰርች መስራት ነው። ስለዛ ስላልነው ነገር ባክግራውንድ ሪሰርች መስራት። with your question formulated conduct parliamentary background research to prepare yourself for the experiment። ይሄ ኤክስፐሪመንቱን ለመስራት እኛ በምንዘጋጅበት ጊዜ ለዛ ለተነሳንበት ዓላማ የራሱ የሆነ ሪሰርች ልንሰራ ይገባል። you can find information through online search or in your local library depending on question you are asking and nature of background data። ይሄ የምናገኘው የት ነው? አንደኛ ከኦንላይን ሊሆን ይችላል፣ ሁለተኛ ደግሞ ሎካል ላይብረሪ አለዛ ከዚህ በአካባቢያችን ከሚነገሩ ነገሮች ጋር አንስተን በአካባቢያችን ያለውን ከተፈጥሮ በመነሳት ማለት ነው ስለ አንድ ነገር ባክግራውንዱን ሪሰርች መስራት እንችላለን ነው። you may also find previous study and experiment that can help with your process and conclusion። ይሄም የራሳችንም በምናውቀው እውቀት ተነስተን ከዚህም የራሳችን ባክግራውንድ ሪሰርች መስራት እንችላለን ማለት ነው። ሶስተኛው ደግሞ ሃይፖቴሲስ መስራት ነው። ኢስታብሊሽ ዩር ሃይፖቴሲስ ነው።
መላምት መስጠት ነው። ይሄ ደግሞ ቤዝድ ኦን ዘ ዳታ ዛት ዌር ጋዘርድ ዘ ሪሰርቸር ፎርሙሌትድ ኤ ሃይፖቴሲስ። በዳታ በተሰበሰበው ዳታ መሰረት ይሄ ሪሰርቸሮች ማለት ነው እነሱ የራሳቸውን መላምት ያስቀምጣሉ። ይሄ ሃይፖቴሲስ ወይም መላምት የምንለው ነገር ምንድነው ስንል ለምናየው ነገር የራሱ የሆነ ታንቲታቲቭ ኤክስፕላኔሽን ገለጻ መስጠት ነው። ዩር ሃይፖቴሲስ ሹድ ኦልሶ ኢንክሉድ ዩር ፕሬዲክሽን ዛት ዩ ካን ሜዠር ስሩ ኤክስፐሪሜንቴሽን ኤንድ ሪሰርች። ይሄ መላምት ከምን የተነሳ መሆን አለበት ማለት ነው? አንደኛ ወደፊት ልንገምተው የምንችል፣ ሁለተኛ ደግሞ በኤክስፐሪመንት ስናረጋግጠው ትክክል ሊመጣ የሚችል መሆን አለበት። ሃይፖቴሲስ መስት ቢ ቤዝድ ኦን ሳይንቲፊክ ኖሌጅ ኤንድ ኢት መስት ቢ ሎጂካል። ይሄም የምንሰጠው መላምት ሳይንቲፊክ የሆነ ነው እንጂ ዝም ብሎ ልቦለዳዊ መሆን የለበትም። አለዛ ሎጂካል መሆን አለበት ማለት ነው። አራተኛ ደግሞ ሃይፖቴሲሳችንን የሰጠነውን መላምት ቴስት ማድረግ ነው። ኔክስት ቴስት ዩር ሃይፖቴሲስ ባይ ኮንዳክቲንግ አን ኤክስፐሪመንት። በኤክስፐሪመንት ቴስት ካደረግነው በኋላ ነው ዩር ኤክስፐሪመንት ኢዝ ዋይ ቱ ኳንቲፋይብል ቴስት ዩር ፕሬዲክሽን ኤንድ ሹድ ቢ አብል ቱ ሪፒትድ ባይ አናዘር ሳይንቲስት። ያንን እኛ አንዴ ቴስት ካደረግነው በኋላ ለሌሎች ሳይንቲስቶችም ቴስት ማስደረግ አለብን ነው። አሰስ ዩር ሳይንቲፊክ ፕሮሰስ ኤንድ ሜክ ሹር ዛት ዘ ኮንዲሽን ሪሜንስ ዘ ሴም ስሩአውት ኦል ቴስቲንግ ሜዠር። ይሄም ተመሳሳይነት የሚመጣ ከሆነ ይሄ የሰጠነው ሃይፖቴሲስ ትክክለኛ መሆኑን ማረጋገጥ ይኖርብናል ነው። ኢፍ ዩ ቼንጅ ኤኒ ፋክተር ኢን ዩር ኤክስፐሪመንት ኪፕ ኦል አዘር ዘ ሴም ቱ ሜንቴን ፌርነስ አፍተር ዩ ኮምፕሊት ዘ ኤክስፐሪመንት ሪፒት ኢት ኤ ፊው ሞር ታይም ቱ ሜክ ሹር ሪዛልት አር አኪሬት። ይሄ የተሳሳተ ከሆነ በድጋሚ መስራት አለብን። አለዛ ደግሞ ትክክል ከሆነ ይሄን አኪሬት ነው ብለን መውሰድ ይኖርብናል ነው የሚል። አምስተኛ ከዚህ ከሰራነው ኤክስፐሪመንት የራሳችን የሆነ ሪዛልት ወይም ኮንክሉዥን መስጠት ነው። ድራው ኮንክሉዥን ኦር አናላይዝ ሪዛልት የምንለው ማለት ነው። ዩ ካን ናው ቴክ ዩር ኤክስፐሪመንት ፋይንዲንግ ኤንድ አናላይዝ ዘም ቱ ዲተርማይን ኢፍ ዜይ ሳፖርት ዩር ሃይፖቴሲስ ኦር ኖት። ይህ ሃይፖቴሲስ በኤክስፐሪመንት አስደግፈን ስንሰራው ሌሎች ሊደግፉት ይችላል ወይስ ሳይንሳዊ ነው የሚለውን ድምዳሜ የምንሰጥበት ይሄ ድራው ኮንክሉዥን ኦር አናላይዝ ሪዛልት እንለዋለን። ድራዊንግ ኮንክሉዥን ሚንስ ዲተርማይኒንግ ዌዘር ዋት ዩ ቢሊቭድ ውድ ሃፕን አክቹዋሊ ሃፕንድ። ይሄ ሊታሰብ የሚችለውና ሊፈጠር የሚችለው ነገር ምንድን ነው የሚለውንም በአእምሯችን አሰላስለን የምንሰጠው ድምዳሜ ነው ማለት ነው። ኮንክሉዥን ሲል ከቃሉ እንደምንረዳው ማለት ነው። ኢፍ ኢት ዲድ ኖት ሃፕን ዩ ካን ክሬት ኤ ኒው ሃይፖቴሲስ ኤንድ ሪተርን ቱ ስቴፕ 3። ይሄ የሰጠነው መላምት ትክክል ካልሆነ ተመልሰን ወደ ስቴፕ 3 የአዲስ መላምት መስጠት ነው። እዚህ ጋር ተመልሰን ወደ ስቴፕ 3 ሌላ መላምት መስጠት ይኖርብናል ነው። ትክክል ከሆነ ግን ይላል ይሄ የሰጠነው መላምት ትክክል ከሆነ በኤክስፐሪመንት ቴስት ስናደርገው ማለት ነው ይሄንን ወደ ቲዎሪ እንቀይረዋለን ነው። ኢፍ what you hypothesized happened during experimentation failed, the final step is putting together your finding and presenting them to other። እና ይሄ ትክክል ከሆነ ለሌሎች ሳይንቲስቶች ሊሆን ይችላል ለነሱ ፕሬዘንት የማድረግ ወይም የማስተዋወቅ ስራ መስራት ይኖርብናል ነው። ስድስተኛውና የመጨረሻው ስቴፕ ደግሞ ኮሚኒኬት ሪዛልት ነው። ዘ ላስት ስቴፕ ኢን ሳይንቲፊክ ኢንቨስቲጌሽን ኢዝ ኮሚኒኬቲንግ ዋት ዩ ሃቭ ለርንድ ዊዝ አዘር። ከሌሎች ጋር የምክክር አገልግሎት ማድረግ ነው። ዚስ ቬሪ ኢምፖርታንት ስቴፕ ቢኮዝ ኢት አሎውስ አዘር ቱ ቬሪፋይ ዩር ሜትድ ኤንድ ሪዛልት ኢፍ አዘር ሪሰርቸር ጌት ዘ ሴም ሪዛልት አስ ዩርስ ዘይ ቢካም ስትሮንገር። ይሄ ደግሞ በሌሎች ቴስት ማስደረግ አለብን ብለናል። ይሄ ሌሎችም ቴስት አድርገው እኛ ያልነውን ሃይፖቴሲስ በትክክል የሚገልጽ ከሆነ ይሄ ሃይፖቴሲሱ እኛ የሰጠነው ማለት ነው በጣም ስትሮንገር ይሆናል ነው። ሃዌቨር ኢፍ ዘይ ጌት ዲፈረንት ሪዛልት ዘይ ሜይ ኖት ሳፖርት ዘ ሃይፖቴሲስ። ነገር ግን እነሱ ሲለኩት ደግሞ የተለየ ከመጣብን ያ እኛ የሰጠነው ሃይፖቴሲሱ በሌሎች ተደጋፊ ካልሆነ ውድቅ ይሆናል ተመልሶ ማለት ነው። when scientists share their result they should describe their method and point out any possible problem with the investigation. Finally, communicating result can be done in a variety of ways including scientific paper, blog, new article, conference etc. ይሄ ደግሞ በትክክል እኛ ያልነውና ሌሎች ያሉት በትክክል በኤክስፐሪመንት ቴስት አድርገን እንትን የሚል ከሆነ በሳይንቲፊክ ፔፐር፣ በዜና ሊሆን ይችላል፣ ብሎግ፣ አርቲክል ወይም ኮንፈረንስ በእነዚህ ሁሉ የእውቀት ምንጭ በመሆን
ሊጠቅመን ይችላል ማለት ነው። ለምሳሌ እዚህ ጋር አታች ግራፉ ላይ እንደምታዩት የመጀመሪያው ስቴፑ አስክ ኩዌሽን ነው። እዛ ሁለተኛ ስንወርድ ደግሞ ባክግራውንድ ሪሰርች መስራት፣ ወደ ሶስተኛው ስንወርድ ደግሞ ሃይፖቴሲስ መስራት፣ አራተኛ የሰራነው ሃይፖቴሲስ መፈተን በኤክስፐሪመንት ማለት ነው። እዛ ያንን ደግሞ አናላይዝ ኤንድ ድሮው ኮንክሉዥን የምንለው ነው። ይሄ ድሮው ኮንክሉዥን ስናደርግ ሃይፖቴሲስ ኮሬክት ሊሆንና ሃይፖቴሲስ ኢንኮሬክት ሊሆን ይችላል። ኮሬክት ከሆነ ወደ ኮሚኒኬት ሪዛልት እንሄዳለን። ኢንኮሬክት ከሆነ ግን ተመልሰን ወደ ኢስታብሊሽር ሃይፖቴሲስ ያልነው ወደ ስቴፕ 3 እንመለሳለን ያልነው ቅድም ይሄንን ነው። ትራይ አጌን አድርገን እንደገና ሌላ መላምት እንሰጣለን። ይሄንን ይመስላል ማለት ነው። ከዚህ ጋር ለምሳሌ ኤግዛምፕል የሰጠው ምንድነው? ሲምፕል ኤክስፐሪመንት ዊዝ ካንድል ዛት ሾስ ዘ ነሰሰሪ ኦፍ ኤር ፎር በርኒንግ ኮንሲደር ሃው ዘ ሳይንቲፊክ ሜቶድ አፕላይ ኢን ዚስ ሲምፕል ኤክስፐሪመንት ዊዝ ኤር ነሰሰሪ ፎር በርኒንግ አንደር ቱ ዲፈረንት ኮንዲሽን። ይሄ አየር ለሻማ መቃጠል ወይም መንደድ ማለት ነው እንዴት አስፈላጊ እንደሚሆን እና አየር ባለበትና በሌለበት ሁኔታ እንዴት ነው የሻማ ሊበራ የሚችለውን ምርጥ ማሳያ ኤግዛምፕል ነው ይሄ። ለምሳሌ የመጀመሪያው ጥያቄ አስክ ኩዌሽን ያልነው ስቴፕ ዋን ላይ ማለት ነው ኢዝ ኤር ነሰሰሪ ፎር በርኒንግ፣ አየር ለሻማ መንደድ አስፈላጊ ነው ይላል ጥያቄው። እዛ ሪሰርቹ ደግሞ ከተለያዩ እውቀት ከምናገኝባቸው ነገሮች ማለት ነው ሊትራቸሮች አየር ለበርኒንግ አስፈላጊ መሆኑን ከተለያዩ ምንጮች መረዳት ይኖርብናል። እዛ የራሳችን መላምት እንሰጣለን። ያ ሃይፖቴሲስ ናል ሃይፖቴሲስ ዛት ዊል ኖ ኤር ኒድ ፎር በርኒንግ ዘ አልተርናቲቭ ሃይፖቴሲስ ዜር ዊል ቢ ኤር ኒድስ ፎር በርኒንግ። ይሄ ሃይፖቴሲስ የምንሰጠው አየሩ ኖ ኤር አየር በሌለበት ሻማው ይነዳል ወይስ አየር ባለበት ነው የሚነደው የሚለውን እነዚህን ሁለቱን እንደ መላምት ይዘን ይሄንን ቴስት ማድረግ ይገባናል ማለት ነው። ያን ያልነውን መላምት እዛ ስቴፕ 4 ላይ ቴስት ማድረግ ያልነው ደግሞ ይሄ ደግሞ ካንድሉን ከቴብል ላይ ሁለት ካንድሎች እናስቀምጣለን። አንደኛውን ዝም ብለን በምንም አይነት እንትን ሳናደርግ ሁለተኛውን ደግሞ ከተከደነ ቢኬር ውስጥ ብናደርገው ነው። The candle will continue to burn due to continuously available fresh air providing the required oxygen for composition. Now cover the burning candle by putting an emitted gas jar over it. After a short time the candle stop burning and gets extinguished. ይሄ ምንድነው? የመጀመሪያውን ዝም ብለን ምንም ሳንሸፍን አንድዱት ነው የሚል። ሁለተኛውን ግን በሆነ ነገር በብርጭቆ ነገር ቢሆን አድርጋችሁ የሚነደውን ሻማ ማለት ነው እሱን መልሳችሁ ብታስቀምጡት በተዳፈነ ነገር ማለት ነው ምንም አየር በማይገባበት ከዛ ሪዛልቱን ማየት እንችላለን ነው። እዛ ኮንክሉዥን ላይ ስንሄድ when burning candle is covered with gas jar then the candle take away the oxygen necessary for burning from the air enclosed in the gas jar። ከዚህ ላይ የመጨረሻ የምናገኘው ሪዛልታችን ወይም ኮንክሉዥን የምንሰጠው ምን ብለን ነው? ክፍት በሆነው አየር በሚያገኘው ሻማ ላይ ይነዳል ወይም ኦክሲጅን ከሚያገኘው ላይ ማለት ነው እሱ ይነዳል። ግን ያ የተገጠመው እንትን በክዳን የተያዘው ማለት ነው ወይም አየር የማይገባበት ጃር ውስጥ ከሱ ውስጥ ያለው ሻማ እንኳን እንትኑ የነደደው ራሱ የነደደው ይጠፋል የሚለውን ድምዳሜ ማግኘት እንችላለን ነው። ከዚህ ጋር አሁን ዋናው ነገር ከዚህ እንትኑ ግራፉ ላይ እንደምታዩት እዚህ ፒክቸሩ ጋር ማለት ነው የመጀመሪያው ምንም እንትን ባላለ በባዶ በሆነ እንትን ኦክሲጅን ሲያገኝ ነው። ሁለተኛው ግን እዚህ እንደምታዩት በቢኬር ውስጥ ነገር ነው። ከዚህ ላይ ምንም አይነድም፣ ከዚያኛው ግን ከአየር ከሚያገኘው እየነደደ ነው ማለት ነው። ከዚህ አሁን ካልናቸው ነገሮች እናንተ ለኤግዛም እንትን ማለት ያለባችሁ የመጀመሪያው ስቴፕ ማን ነው? የመጨረሻው ስቴፕ ማን ነው? ሃይፖቴሲስ ማለት ምን ማለት ነው የሚሉትን እነዚህን ዴፊኒሽናቸውን ከያዛችሁ ሌላው በቂ ነው ማለት ነው። ለዛሬ የነበረን ቆይታ በዚህ ጨርሰናል። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ እንዲሁም ቪዲዮ ላይክ ለጓደኞቻችሁ ሼር እንዳይረሳ በፍጹም ማለት ነው። ቻናሉ አዲስ ስለሆነ ለወደፊት እናንተን ያግዛል ተብሎ የተሰራ ነው። ስለዚህ እናንተ ይሄን ሰብስክራይብ ማድረግ እንዳትረሱ።
በቀጣይ ቪዲዮ እስከምንገናኝ ባላችሁበት ሰላም ሁኑ። ባይ ባይ።